ምድርን የሚራመደው ትልቁን እንስሳ እየተመለከትን ነው። እንደ ትልቅነታቸውም አጥፊ ሳይሆኑ በጣም ሰላማዊ እንስሳቶች ናቸው። ይወዳሉ፣ ያዝናሉ፣ ይግባባሉ፣ በቤተሰብ ያምናሉ። ልጆቻቸውንም በቤተሰብ ያሳድጋሉ። በምድራችን ላይም ለ6 ሚሊዮን ዓመታትን ኖረዋል። በአፍሪካና በእስያ ብቻም የሚገኙ እንስሳቶች ሲሆኑ ማገናዘብ የሚችሉ ወይንም ኢንተለጀንት የሆኑ እንስሳት ናቸው። ብዙ ተመራማሪዎችንም ካስገረመው ችሎታቸው አንደኛው ራሳቸውን በመስታወት አይተው መለየት መቻላቸው ሲሆን ከሰው ልጅ በስተቀርም ዶልፊን፣ ግሬት ኤፕስ እና ማግፓይስ የተባለች የወፍ ዝርያ ብቻም ይህ የማገናዘብ ችሎታ እንዳላቸው አጥኚዎች ይናገራሉ። ከዚህም በተጨማሪ ቁሳቁስን ተጠቅመው ችግሮቻቸውን መፍታት መቻላቸውና የማስታወስ ችሎታቸው አጥኚዎችን ከሚያስገርሙት ዋነኞቹ ናቸው። በዓለማችን ላይ ዝሆኖች በአፍሪካና በእስያ አህጉራት ብቻ ውስጥ ይገኛሉ። የአፍሪካ ዝሆኖች በእስያ ከሚገኙት ዘመዶቻቸው ግዙፍና ትልቅ ናቸው። ዝሆኖች በተፈጥሯቸው ሰውን የማይተናኩሱና ሰላማዊ እንስሳቶች ሲሆኑ በጨበራ ጩርጩራ የሚገኙ ዝሆኖች ግን ድንጉጥና ቁጡ እንደሆኑ ተነግሮናል። የጨበራ ጩርጩራ ብሔራዊ ፓርክ በ1997 ዓ.ም ጥበቃ ከመጀመሩ በፊት የቁጥጥር አደን ቀበሌ እንደነበረና በዚህም ምክንያት በስፍራው የሚገኙ ዝሆኖች ድንጉጥና ሰውን የሚፈሩ ነበሩ። ስፍራውን ፓርክ ሆኖ ተቋቁሞ ለዝሆኖቹም ጥበቃ ከተጀመረ ወዲህ ግን ድንጉጥነታቸው በመጠኑ መቀነሱንም ተነግሮናል። እነዚህንም ዝሆኖች ከአዳኞች የማትረፍና በስፍራው በሰላም ኑሮ እንዲጀምሩ የማድረግ ዋናው ስራ በፓርኩ ሬንጀሮችና በአካባቢው ማህበረሰብ እንደተሰራና ለእነዚህም ዝሆኖች ቁጥር መጨመር ትልቅ ሚና እንደተጫወቱም ተነግሮናል። በሃያኛው ክፍለ ዘመን መጀመሪያ ላይ በአፍሪካችን ከ3 እስከ 5 ሚሊዮን ዝሆኖች ይኖሩ እንደነበረ ይነገራል። አሁን በዚህ ሰዓት ግን 400,000 ዝሆኖች ብቻ ይገኛሉ። በሀገራችን ውስጥ 1800 ዝሆኖች በዚህ ሰዓት እንደሚገኙ ጥናቶች ያስረዳሉ። ከነዚህም መሃል 760 በዚሁ በጨበራ ጩርጩራ ብሔራዊ ፓርክ ውስጥ ይገኛሉ። ኢትዮጵያችን ከ1960 ዓመተ ምህረት ጀምሮ ከ90% በላይ ዝሆኖቿን አጣለች። ይህንን በቁጥር ለማስቀመጥ በ50 ዓመት ውስጥ በቁጥር 18000 የነበረው ዝሆን ወደ 1800 አሽቆልቁሏል። የእነዚህም ዝሆኖች በአዳኞች መገደል ዋነኛው የመመናመናቸው ምክንያት ነው። ዝሆኖች በመንጋ ወይንም በቤተሰብ የሚኖሩ እንስሳቶች ሲሆኑ አንድ መንጋ እስከ 150 ዝሆኖችንም ሊይዝ ይችላል። ዝሆኖች ልጆቻቸውንም በቤተሰብ የሚያሳድጉ እንስሳት ሲሆኑ ወንድ ዝሆንም እድሜው ሲደርስ የራሱን ቤተሰብ ለመመስረት ከመንጋው ተለይቶ ይወጣል።
እነዚህ አስገራሚ እንስሳቶች በሀገራችን ውስጥ ከዚህ ስፍራ ውጪ በባቢሌ የዝሆን ጥበቃ ስፍራ፣ በጋምቤላ፣ ማጎ፣ ካፍታ ሽባሮ እና ኦሞ ብሔራዊ ፓርኮች ውስጥ